ህዝቡ የሚያነሳው ጥያቄ የህግ የበላይነት ጥያቄ ነው። የህግ የበላይነትን በተመለከተ የሁሉም ህዝብ ጥያቄ ነው። የህግ የበላይነት ሲጣስ የሚጠቀም አንድም ህብረተሰብ የለም። የህግ የበላይነት ደግሞ ሲከበር መብቱ የሚነካ ወይንም የሚጎዳ አንድም ህብረተሰብ ወይንም አንድም ብሔር የለም ማለት ነው። ስለዚህ በአሁኑ ጊዜ ህዝባችን እንደምናውቀው የህግ የበላይነት እንዲከበር ጥያቄ በማቅረቡ ለነዚህ ጥያቄዎች እንደ ድርጅት እንደ ፓርቲ አስፈላጊውን ምላሽ ለመስጠት በቁርጠኝነት ምንሰራበት ጉዳይ ይሆናል ማለት ነው። ከዚህ ጋር ተያይዞ እንግዲህ አንዳንድ የህገ ወጥ ተግባራት በተለያዩ ሁኔታዎች ይገለጣሉ። እነዚህን የህገ ወጥ ተግባራት ለመታገልና ስርዓትና ህግን ለማስከበር ድርጅታችንና የድርጅታችን አመራር አካላት እንዲሁም የድርጅታችን መላው አባላት በዚህ ላይ በቁርጠኝነት በሙሉ ልብ የምንሰራ ይሆናል ብለን የጋራ አቅጣጫዎችን አስቀምጠናል። ከዚህ በተጨማሪም እንግዲህ አንዳንድ የመብት ጥያቄዎች ሲስተዋሉ ነበር። እነዚህ የመብት ጥያቄዎች በሁሉም ብሔር ብሔረሰቦች በኩል የሚነሱ ጥያቄዎችን ለመመለስ የጋራ አቅጣጫ ያስቀመጥንበት ሁኔታ አለ። መብት ስንል መታወቅ ያለበት ነገር የአንዱን መብት ማክበር የሌላውን መብት መጣስ ማለት አይደለም። የሁሉም ብሔር ብሔረሰቦች የሁሉም ህዝቦች መብት ሲከበር አንድም የሚጎዳ ወይም የሚጎዳ አካል የለም። ስለዚህ የአንዱን መብት እናከብራለን ስንል የሌላውን መብት እንጥሳለን ማለት አይደለም። ከአንዱ ወስደን ለሌላው የምንሰጠው መብት የለም ማለት ነው። የሁሉንም ብሔር ብሔረሰቦች መብት በጋራ በእኩል አይተን መመለስ ይኖርብናል የሚል አቅጣጫ ነው ያስቀመጥ ነው። የመልካም አስተዳደር ጥያቄን በተመለከተ ይሆናል። ሁሉም የህብረተሰብ ክፍል ያው የሚያነሳቸው የራሳቸው የሆነ የመልካም አስተዳደር ጥያቄዎች አሉ። በተለይም ከመንግስት አገልግሎት አሰጣጥ ጋር የሚነሱ ቅሬታዎች አሉ። እነዛን ጥያቄዎች ለመመለስ አስፈላጊውን ቅድመ ዝግጅት አድርገናል። ከነዚህም ስራዎች መካከል አንዱ ራሱን የቻለ ቡድን ተዋቅሮ በሀገር አቀፍ ደረጃ ተሞክሮ ወስዶ የሪፎርም ስራዎችን ለመስራት ቅድመ ዝግጅት የጀመርንበት ሁኔታ አለ። እነዚህ የሪፎርም ስራዎች በየመስሪያ ቤቱ ወይም በየሴክተሩ ያሉትን የመልካም አስተዳደር ችግሮች ሊፈቱ የሚችሉ የአደረጃጀትና የአሰራር ስርዓቶችን በመዘርጋት ቀልጣፋ የሆነ ህዝቡን ሊያረካ የሚችል የአሰራር ስርዓት ለመዘርጋት የታለመ ነው። በተለይም አንዳንድ ወሳኝ በሆኑ ሴክተሮች ለምሳሌ ያክል በከተማ ልማት በኩል ያሉትን የአደረጃጀት ማነቆዎች ሙሉ በሙሉ ፈተን የአሰራር ስርዓቱንና አደረጃጀቱን አስተካክለን ህዝባችን ቀልጣፋ የሆነ የከተማ አገልግሎት የሚያገኝበትን ስርዓት ለመዘርጋት አስፈላጊውን ቅድመ ዝግጅት አድርገን እንገኛለን። ሌላው ከዚህ ጋር ተያይዞ በተለይም ከወጣቱ ጋር የተያያዘው የስራ እድል ፈጠራን በተመለከተ በ2011 ዓ.ም ከፍተኛ ትኩረት ሰጥተን መስራት እንዳለብን የጋራ መግባባት ላይ ደርሰናል። ከስራ እድል ፈጠራ ጋር ያሉትን የአደረጃጀትና የአሰራር ችግሮች በመለየት በቀጣይ በ2011 ዓ.ም የአደረጃጀት ችግሮች የሚፈቱበትንና በአሰራር በኩል የሚታዩትን ማነቆዎች የምንፈታበት ስርዓት ቀይሰናል።